ሰንሰለቶች የሚመላለስ ደግሞ ሰንሰለቱ እየተቆረጠ እየተበላሸብን ስለሚሆን ልብ ያለን ጉዳይ አለን። የሕይወታችን የተለዋወጠ ደርዝ የሚታይበት የግለሰብ፣ የቤተሰብ፣ የማህበረሰብ፣ የተቋም፣ የሀገርና የዓለም የመታመን ልኬት ስለሆነ ስታንዳርድ ዛሬ የምንነጋገረው ስለ መጀመሪያ ስለሆነው ልካችን ነው። በዚህ አጭር ቪዲዮ የምንመክረው ስለ መግባባታችን ተፋልሶና ስላስከተለው ውጤት ነው። መታመን ያልቻለ የማይለካና ኮሚኒኬት የማይደረግ የአኗኗር ስርዓት በፈተና የተሞላ ጉዞ ያለው ነው። አሁን ሁላችሁም የዕለት ተዕለት እንቅስቃሴያችሁ ውስጥ የምትተገብሯቸው ፍሬ ጉዳዮች በዓይነ ሕሊናችሁ ቃኙ። በሥራዎቻችን መግባባት ስለምናጣን፣ በአመጋገባችን ውስጥ ባዕድ ነገርን ሰውን እያስገባን በሽታ፣ ሞት ቤታችን ገባ። በእኛና በከተሞቻችን ውስጥ ምነው መናበብ አቃተን? ከምልክት ጋር ለመታረቅ ሰግተን የተግባቦት ምዕራፉን ስለምን ተቀላቀለብን? የምንወስደው መድኃኒት ፈዋሽ አልሆን ለምን አለ? ለዓመታት ይሆነናል ያልነው ደረጃ አንድ መንገድ ስለምን ዕድሜው አጠረ? ሕንፃዎቻችን በተመረቁ ማግስት ስለምን መፈረካከስ ያዙ? ወንዞቻችን የሕይወት ምንጭ መሆን ስለምን አቃታቸው? ፋብሪካዎቻችን በተረፈ ምርቶቻቸው ምርትነት መከራ አድራሽ ሆኑ። አትክልትና ፍራፍሬዎቻችን በሽታ መከላከል ሲገባቸው ስለምን በሽታ አምጪ ሆኑብን? በአጠቃላይ በሕይወት ገበታችን ውስጥ ከደረጃ በታች የተገኘንበት ምስጢር ምንድን ነው? ምላሹ ግልጽ ነው። የመታመናችንና የተግባቦታችን ድልድይ የሆነው ስታንዳርድ መሰበር ዋነኛው ጉዳይ ነው። ስታንዳርድ የአንድ ማህበረሰብ የስነ ምግባር፣ የባህል፣ የማህበራዊ ግንኙነት፣ የእውቀት፣ የመተማመን፣ የመከባበር፣ የግብይት፣ የቴክኖሎጂ፣ የዓለም የግንኙነት ምዕራፍ በአጠቃላይ በእግር ለመጓዝ የሚያስችል መንገድ የለም። የመንገድ ምልክቶች እኛ አንግባባ። የጥገና ስርዓታችን ውጤታማ አይደለም። የተቀናጀ የመሰረተ ልማት ግንባታ የለም። ቋንቋችን ተደበላልቋል። ለምሳሌ ቴሌ፣ መብራትና ውሃን ብንወስድ በአንድ ቦታ ላይ ተቀናጅተውና ተናበው መስራት የሚገባው ሶስት ጊዜ በዙር እዛው ቦታ ላይ ቆፍራሉ፣ ያፈርሳሉ፣ ይጠግናሉ። ብዙ ሀብት፣ ጉልበትና ጊዜ ይባክናል። ይሄ ከስታንዳርድ ተግባቦትና ቅንጅት ጋር የገጠመ ጠንካራ ሌላ ምን ይባላል? ይሄን የአውቶቡስ መንገድ ተመልከቱት። ዓለም ለምልክቶች ያለው ትኩረት ከፍተኛ ነው። እኛ ጋር እንደምታዩት የተደበላለቀ ነው። ጉራማይ ላይ ሆነን ለሕግና ለመገዛት ስላልቻለን ዛሬ ጥላትን ያመናለን። ብዙ አደጋ፣ ብዙ ሞት፣ ብዙ ክፉ ዜና በየማለዳው የማስተላለፋችን ዋነኛ ጉዳይ በአሽከርካሪ ብቃት ላይ፣ በተሽከርካሪ ደህንነትና መንገድ ግንባታችን ስታንዳርድ ጋር ጠብ ውስጥ መሆናችን ነው። ከጥራት ስንጓደል ብዙ የሚወደድ ሕይወት ውስጥ ስንጓዛቸው የአደባባይ ሚስጥር ነው። ሌላው ጠብ የገጠመው ዘርፍ የጤና ሴክተራችን ነው። እስቲ
የጤና እንክብካቤ ስርዓታችን ቃኞች በእንቅርት ላይ እንደሆነ ፈተና ውስጥ ነው ያለነው። ሆስፒታሎቻችን እንቃኛቸው፣ የጤና ቴክኖሎጂዎቻችን እንመለከታቸው። በሽታ የምንታከምባቸው ናቸው ወይንስ ተጨማሪ በሽታ የምናስተናግድባቸው እስከ ማለት የሚያደርስ በስታንዳርድ እጥረት የተጎዳ ተቋማዊ በሽታ አለባቸው? እኛ እንደምታከም መጀመሪያ የጤና እንክብካቤ አወቃቀራችን በስታንዳርድ መታከም ይኖርበታል። ይሄ የጤና ከስታንዳርድ ጋር ጠሪ መውጣት በሽታ በቀጥታ ከትምህርት ስርዓታችን ጋር የሚቆራኝ ነው። እያመረትን ያለነው የተማረ ኃይል በስታንዳርድ ሊቀር የተዋቀረ ነው ወይስ ቁጥር ብቻ የሚለው አይሸፍናል? የችግራችን ትስስር ሰፊ ነው። ስታንዳርድ ይህንን የችግር ሰንሰለት ጤናማ በማድረግ አገርና ሕዝብን ድልድይ ሆኖ የሚያሻገር የመግባቢያ ቋንቋ ነው። የኢትዮጵያ መጋቢ የሚባለውን ግብርናን ብንመለከት ከስታንዳርድ ጋር ለበርካታ ዘመናት የተፋታ ሆኖ እናገኘዋለን። ይህ ቅድመ እርሻ፣ ጊዜ እርሻና ድህረ እርሻ በሦስቱም የግብርና ጊዜያት የሚታይ ችግራችን ነው። ዛሬም ገበሬው አፈር ከመግፋት አልተላቀቀም። እኛ ቁጥራችን 110 ሚሊዮን በላይ እየሆነ ነው። ግብርናችን በሙላት አልዘመነም። የተሟላና ደረጃው የተጠበቀ አገርን የመመገብ ተግባራችን አሁንም አልተቀረፈም። ይሄ ሌላ ምንም ሳይሆን ምክንያቱ ከስታንዳርድ ጋር ያለን ጠብ ነው። ዛሬም በበሬ እያረስን በብተና እየዘራን በምርት ስብሰባ ወቅት ከተሰበሰበው ምርት 30 በመቶውን እያባክንን በየት በኩል ስታንዳርድ ይሟላል? የግብርናው ችግር በቀጥታ የኢንዱስትሪው ችግር ሆኖ ይመጣል። ከማምረት እስከ እሸጋ ባለው የኢንዱስትሪ የምርት ሂደት ውስጥ ከስማርት ፋርሚንግ የተፋታን ስለሆነ በዓለም ገበያ ተወዳዳሪ ለመሆን አልቻልንም። በተለይም በጸረ ተባይ አስተዳደር፣ በክምችት ስርዓታችንና በኤክስፖርት ፉክክሩ ውስጥ ከደረጃ በታች እንድንገኝ ሆነናል። ይሄ የአገራችን የኢኮኖሚ ስብራት ሆኖ አሁንም በድህነት የምንጠራነን ማሰብ ይኖርብናል። በስታንዳርድ ቋንቋ መግባባት እስካልቻልን ድረስ የምንናፍቀውን አገር ለመገንባት እንቸገራለን። ከስታንዳርድ ጋር ጠብ የገባንበት ሌላኛው ጉዳይ የኃይል ወይንም ኢነርጂ ጉዳይ ነው። ህዳሴን የመሰለ ታላቅ የስታንዳርድ መገለጫ እየገነባን ነው። ከህዳሴ በመለስ ግን እያንዳንዳችን የኃይል ቁጠባ ላይ ያለን ጠብ በእጃችን ያለውን ኢነርጂ መቆጠብ ስላልቻል አሁንም የኃይል መቆራረጥ አለብን። ባልተፈለገ ሰዓት መብራትን አለማብራት፣ የቢሮ መብራቶችንና ኮምፒውተሮቻችንን ከሥራ በኋላ በአግባቡ አጥፍቶ አለመውጣት፣ የጎዳና ላይ መብራቶች አበራር ስርዓት ችግር በቀጥታ የፋብሪካዎቻችን የኃይል ሚዛን መዛባት መንስኤ ሆነው ይታያሉ። ከቤት ያልጀመርነው የኃይል ቁጠባ የአገር የኃይል ቁጠባ ሊሆን አይችልም። ሌላኛው ከስታንዳርድ ወይም ደረጃ ጋር ጠብ የገባንበት ጉዳይ የቆሻሻ አወጋገድ ስርዓታችን ዝንፈት ነው። ከተሞቻችን በዚህ በኩል ባይተዋር ናቸው። መዲናችንን አዲስ አበባን ብንመለከት የቆሻሻ አወጋገድ ስርዓቷ ከስታንዳርድ ጋር የተጣላ ነው። ይሄ ደግሞ የጎዳና ላይ መብራቶች አበራር ስርዓት ችግር በቀጥታ የፋብሪካዎቻችን የኃይል ሚዛን መዛባት መንስኤ ሆነው ይታያሉ። ከቤት ያልጀመርነው የኃይል ቁጠባ የአገር የኃይል ቁጠባ ሊሆን አይችልም። ሌላኛው ከስታንዳርድ ወይም ደረጃ ጋር ጠብ የገባንበት ጉዳይ የቆሻሻ አወጋገድ ስርዓታችን ዝንፈት ነው። ከተሞቻችን በዚህ በኩል ባይተዋር ናቸው። መዲናችንን አዲስ አበባን ብንመለከት የቆሻሻ አወጋገድ ስርዓቷ ከስታንዳርድ ጋር የተጣላ ነው። ይሄ ደግሞ
የእኛ የነዋሪዎቿ ችግር ነው። ጽዱና ውብ ከተማ ውስጥ በሚኖሩ ዜጎች የምንመለከተው ሰላም፣ ደስታና የመንፈስ እርካታ እኛም ጋር እንዲመጣ መስራት ያስፈልገናል። ዓለም ለቆሻሻ አወጋገድ የራሱ የሆነ ስርዓት አለው። የስማርት ሲቲ ግንባታ አይነተኛ መለኪያ ነው ጉዳዩ። በቀለም ኮዶች በመጠቀም ቆሻሻን ወደ ሀብትነት እስከ መቀየር የሚደርስ ስርዓትን መከተል አለብን። ለዚህም ባዮሎጂካል ቆሻሻን፣ አደጋ አምጪ ቆሻሻንና መልሶ ጥቅም ላይ የሚውል ቆሻሻን በየፈርጁ የመለየት ሥራ ከቤት መጀመር አለበት። ይሄ የእያንዳንዳችን የቤት ሥራ ነው። የእኛ ከስታንዳርድ ጋር ጠብ መግጠም የአገር ገጽታን እየገደለ ስለሆነ ቆም ብለን ማሰብ ይኖርብናል። የወንዞቻችን ደህንነት መጓደል፣ የኢንዱስትሪዎቻችን ተረፈ ምርትን አላግባብ ወደ ወንዞች በመልቀቅ እየደረሰብን ያለውን የጤና ቀውስና ሞት ቤቱ ይቁጠረው። ከእኛ አልፎ እንስሳትም የመከራው ገፈት ቀማሽ ሆነዋል። ከንጽህና የተፋታ በተፋፈገ አካባቢና ከተማ ላይ መኖራችን ተጨማሪ የአደጋ ስጋትም ያለበት ነው። በከተሞቻችን የእሳት አደጋ ሲከሰት ምን ያክል ጉዳት እየደረሰብን እንደሆነ ለሚያስተውል ጉዳዩ ከስታንዳርድ ጋር ያለን ጠብና የህሊና ልዕልና መውረድ እንደሆነ ጥሬ ሐቅ ነው። ሌላኛው ዋነኛ የስታንዳርድ ችግራችን ከሸመታ ጋር ያለን የደረጃ ጠብ ነው። ይሄ በእጅጉ የህይወት ዋጋም እያስከፈለን ያለ የየቤታችን ቁስል ነው። እስቲ ለሸመታ ወደ አንድ ሱቅ ስትሄዱ የምትገዙት ዕቃ የተመረተበትን ጊዜና የሚያልፍበትን ቀን እንዲሁም የጥራት ደረጃውን ስለማሟላቱ የሚገልጸውን ምልክት ይሁነኝ ብላችሁ ትመለከቱታላችሁ? ግዴላችሁም፣ ችግር ውስጥ ነው ያለነው። ሁል ጊዜ ችግር ነጋሪስ እየሆንን እንዴት ሀገር መገንባት ይቻለናል? ለማሳያነት በዓለም በምግብ መመረዝ ምክንያት 200 ሚሊዮን ሰው በዓመት ይሞታል። ከዚህ ውስጥ 40 በመቶዎቹ ሕፃናት ናቸው። ለመሆኑ የእኛ ድርሻ ምን ያክል ይሆን? ራሳችንን መጠየቅ ያሻናል። እንደ አገር የገጠመንን ምስቅልቅል እስቲ አስቡት። የመጣንባቸውን መንገዶች ቃኙት። የደረስንበትን ፈተና አጢኑት። የምንናፍቀውን ሰላም የሰፈነባት፣ አንድነት የሚታይባትና ፍቅር የደረጀባት ኢትዮጵያን ስለምን ማየት አቃተን? በቀጥታ ፈተናችን የበዛው እንደ አገር ከተዋቀርንባቸው የሃይማኖት፣ የሥነ ምግባር፣ የትምህርት፣ የግብይት፣ የባህልና የሞራል እሴቶቻችን ስታንዳርዶች ወርደን የመገኘታችንና ጠብ ውስጥ የመግባታችን ጉዳይ ነው። ከሰው ይልቅ የራስ ወዳድነት መንፈስና ግለኝነትን በማንገሳችን የማህበረሰብም የአገርም ፈተና ሆነናል። ስለሆነም መጀመሪያ ከሆነው ከስታንዳርድ ጋር እርቅ መፈጸም ያስፈልገናል። ባቢሎናውያን ያደረገንን የቋንቋ መደበላለቅ ወደ ተግባቦት ለመቀየር ወሳኝ ሰዓት ላይ መድረሳችንን ማወቅ አለብን። አሁን ዘመኑ የሚግባባው በስታንዳርድ ማዕከላዊ የተግባቦት እዝ ነው። እኛ ከዚህ የተግባቦት እዝ ሰንሰለት እንዳንወጣ መታተር ይጠበቅብናል። ከሰራነው ይልቅ ያልሰራነው ብዙ ነው። ከተግባባነው ይልቅ ያልተግባባነው ነው ሚዛን የሚደፋው። ከራሳችን፣ ከማህበረሰባችን፣ ከአገራችን፣ ከክፍለ አህጉራችንና ከዓለሙ ጋር ለመግባባት በስታንዳርድ ምልክት መተማመን፣ በስታንዳርድ መርሆች መተዳደር፣ ለስታንዳርድ እውነቶች መገዛት ይግድ ይለናል። በዓለም የምንቀናባቸው ከተሞችና ማህበረሰብ ግንባታ ዝም ብሎ የመጣ አይደለም። ይልቁንም ስልጡን አገርና ማህበረሰብ በስታንዳርዶች ይገነባል የሚለውን መርሆ ተግባራዊ በማድረጋቸው ነው። ስለሆነም ደረጃ
የመታመን ልኬት መሆኑን ለማሳየት ከስታንዳርድ ጋር እርቅ ፈጥረን ጋብቻ መመስረት ያስፈልገናል። ይህ ቃል ኪዳናችን መሆን ይገባዋል። ስታንዳርድ ጉዳዩ ሰው ነው። ጉዳዩ እኔና እናንተ ነን። ጉዳዩ አገር ነው። እኛ የችግሩም የመፍትሄውም አካላት ነን። ስለሆነም ቃላችንን እንጠብቅ፣ በታሪካችን ልክ እንኖር። አገር በመታመን ልኬት ውስጥ የምትሰራ የተግባቦት ሰሌዳ መሆኗን እንወቅ። ስለሆነም በተሻለ ከተማና አገር ለመኖር የአኗኗር ስርዓታችን የስልጡን ማህበረሰብ አኗኗር እንዲሆን ሰላም፣ ፍቅርና አንድነትን በማጠናከር የብልጽግናን ማማ ለመቆናጠጥ አይነተኛው መንገድ የዓለም የእድገትና የተግባቦት መሰረት የሆነው ስታንዳርድ ነውና ታምነን እንግባባ፣ ተግባብተን እንሰልጥን። ያኔ በእርግጥም ደረጃ የመታመን ልኬት መሆኑን እናውቃለን። የሰሩልንን እንዲሁም ደግሞ ይህንን ሁነት ያስተባበረልንን ዋፋ ማርኬቲንግና ፕሮሞሽንን ከልብ እናመሰግናለን። የዕለቱ የክብር እንግዳ ክቡር አቶ ደመቀ መኮንን የኢፌዴሪ ምክትል ጠቅላይ ሚኒስትር፣ የንግድና ኢንዱስትሪ ሚኒስትር አቶ መላኩ አለበል እንዲሁም ክቡራት ሚኒስትሮች እንዲሁም ደግሞ ምክትል ሚኒስትር ዴኤታዎች በሙሉ አሁንም በድጋሚ እንኳን ደህና መጣችሁ እንላለን። የመጀመሪያውን መጠሪያ የኢትዮጵያ መዳቢ ድርጅት በሚል ጥራትን በማሻሻልና ስርዓትን በማስያዝ የሸማቹን ጥቅም በማስጠበቅና ወደ ውጭ ሀገር የሚላኩ ምርቶችን በዓለም ገበያ ተወዳዳሪ እንዲሆኑ ለማስቻል በተለያዩ አዋጆች እንዲደገፍ ተደረገ። ከዚያም የኢትዮጵያ ደረጃዎች መዳቢ ባለስልጣን ሆነና ስሙን በመቀየር የደረጃ ምደባና የጥራት ቁጥጥር ተግባሮችን በኢንዱስትሪና በግብርና ጥምረትን በመስጠት መስራቱንም ቀጠለ። ከዚያም የኢትዮጵያ የጥራትና ደረጃዎች ባለስልጣን በመሆን የጥራትና ደረጃዎች ስራ ለኢኮኖሚ መሻሻልና ለቴክኖሎጂ እድገት ሊያደርግ የሚገባውን አስተዋጽኦ የበለጠ ለማጠናከር በዚህ መልኩ ስያሜውን ቀየረ። ከእነዚህ በመቀጠል በአሁኑ ሰዓት የሚጠራበትና ጊዜያዊና ነባራዊ ሁኔታዎችን ታሳቢ በማድረግ የደረጃ ዝግጅት፣ የተስማሚነት ምዘና፣ የሜትሮሎጂና ሌሎች አካላትን በአንድነት መሆናቸውን ለሙስናና ለብልሹ አሰራር መንገድ ከፋች አመላካች በመኖራቸው ይህንን በማመልከት የሌሎች ሀገሮችንም ተሞክሮ ዋቢ በማድረግ የኢትዮጵያ የደረጃዎች ኤጀንሲ በሚል ስያሜውን ቀይሮ ይኸው ዛሬ ላይ ይገኛል። Your Excellency, the guest of honor, distinguished ladies and gentlemen, this event is taking place in compliance to the national guidelines for the prevention of COVID-19. So a reminder for all of us to wear face masks in all places at all times and keep our social distance and sanitize our hands as often as we can. By the way, the Ethiopian Standards Agency has compiled 52 national standards to help mitigate the spread of COVID-19. Very well done, Ethiopian Standards Agency. The history of standardization in our country takes back to almost half a century. Since then, the National Institution for Ethiopian Standards has gone through stages of restructuring, with the last one being in 2010, when it was given its current name, the Ethiopian Standards Agency. And today marks the realization of probably one of the most important milestones in the 50-year existence of the institution, having successfully accomplished the construction of the mega complex for its International Standard Academy in just 3 years. So once again, congratulations, Ethiopian Standards Agency. Thank you very much. የኢትዮጵያ የደረጃዎች ኤጀንሲ ዛሬ ላይ ቁጭ ብለን እንግዲህ ሁለት በዓል ነው ያከበረን የምንገኘው 50ኛ ዓመት በዓልና ይሄን የምትመለከቱትን እጅግ ውብና ማራኪ ህንጻ እያስመረቀ ይገኛል። በዚሁ የኤጀንሲው ዋና ዳይሬክተር የሆኑትን አቶ እንዳለው መኮንንን በክብር ወደ መድረክ እጋብዛለሁ። Honorable ladies and gentlemen, please welcome His Excellency Ato Ndalo Mekonnen, Agency Director General, for a welcome speech.
እንደምን ዋላችሁ። ዛሬ በእናንተ ፊት መቆሜ እጅግ በጣም ደስ ብሎኛል። በመጀመሪያ የተከበሩ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን፣ የንግድና ኢንዱስትሪ ሚኒስትር አቶ መላኩ አለበል፣ እንዲሁም ጥሪ የተደረገላችሁ ተጋባዥ እንግዶች ስለመጣችሁ እጅግ በጣም ደስ ብሎኛል። ከሁሉ አስቀድሜ ይህንን የደረጃዎች የስልጠና አካዳሚ የምርቃት በዓል ስነ ስርዓት ከጎናችን በመሆን በደማቅ ሁኔታ ለማክበር ስለተገኛችሁ በድጋሚ እጅግ በጣም አድርጌ አመሰግናለሁ። ከህዝብ ተወካዮች ምክር ቤት የመጣችሁ ተወካዮች አባላት፣ ከቻይና ኮንስትራክሽን ካምፓኒ ካንትሪ ማናጀር እንዲሁም የሲግኒቸር ሲጎር ኮንሰልቲንግ ካምፓኒ ስራ አስኪያጅ አቶ አበባው፣ ሁላችሁንም እጅግ በጣም አድርጌ አመሰግናለሁ። በመጀመሪያ ምስጋና እንዳቀርብ በተለይ በተቋም ደረጃ በግለሰብ ደረጃ ይሄን ግንባታ በአጭር ጊዜ በስኬት ላይ እንዲደርስ ላደረጉ ሁሉ ምስጋናዬን ጠቅለል ባለ ማቅረብ እፈልጋለሁ። ለሁሉም በዚህ ውስጥ ተሳታፊ ለነበራችሁ የቴክኒክ ኮሚቴዎች አቶ ከተማ እና አቶ ታሪኩ እንዲሁም በቀጥታ ብዙዎቻችሁ ማለት አቶ ቦንሳ የኤጀንሲው ምክትል ዋና ዳይሬክተር ሁሌም ከጎናችን በሆን ሁላችን እንዳንድ ቲም ሆነን ለዚህ ስኬት በመብቃታችን አሁንም በድጋሜ በጣም አድርጌ አመሰግናለሁ። ክቡራንና ክቡራት፣ ይህንን የምረቃ ስነ ስርዓት በምናከብርበት በዚህ ወቅት ሶስት ዋና ዋና አበይት ክስተቶች ማለትም የሀገራዊ ሪፎርም ውስጥ ሆነን 6ኛው የሀገራዊ ምርጫ እንዲሁም ደግሞ የኮቪድ ወረርሽኝ ውስጥ ሆነን በልዩ ሁኔታ የምናከብረው መሆኑ እንግዲህ ቀደም ለ50 ዓመት ያህል ወደ ኋላ አልወስዳችሁም። ሁላችሁም እዚህ ያላችሁ እንግዶች ከስርዓቱ በኋላ የተዘጋጀውን ኤግዚቢሽን ሙሉ በሙሉ ብታዩ እጋብዛለሁ። የተዘጋጀውን አጠቃላይ የኤጀንሲውን ሂስትሪም በዛ ማየት የምትችሉ መሆኑን በዚሁ አጋጣሚ ግብዣዬን አቀርባለሁ። እንግዲህ የስታንዳርድ ጉዳይ 90% በደረጃዎች ተጽዕኖ ውስጥ የወደቀ መሆኑን አሁን ያሉ ጥናቶች ያረጋግጣሉ። ይህ የንግድ ስርዓት ደግሞ እንደ ጌም ነው። ጌም ውስጥ ደግሞ የጌምን ህግ ማወቅ ይጠይቃል። ለመጫወትም አሸናፊ ለመሆንም የጌም ህጉን ማወቅ አንዱ አካዳሚው ስራ የመጨረሻው ስኬት ይሆናል። እንግዲህ ለላኪዎች፣ ለአምራቾች በብቃት እንዲሳተፉ እንዲወዳደሩና ልዩ ትኩረት አድርገው እንዲሰሩ ኤጀንሲያችን በተለይ ደግሞ ዛሬ የምንመርቀው አካዳሚ በጣም አበክሮ ይሰራል ማለት ነው። ክቡራትና ክቡራን፣ መንግስት የጀመረውን የብልጽግና ጉዞ ለማፍጠንና ሀገራችን ከድህነት ለመውጣትና ኋላ ቀርነትን ለማስወገድ ጥራትና ደረጃ የማይናቅ ሚና ይጫወታል። በመንግስት ቁርጠኝነትና ድጋፍ ተገንብቶ ስልጡን ሀገርና ማህበረሰብ በስታንዳርዶች ይገነባል በሚል መሪ ቃል ለምረቃው የበቃው የኢትዮጵያ የደረጃዎች ኤጀንሲ የስልጠና አካዳሚም አንዱ ማሳያ ነው። ይህን አካዳሚ አስገንብቶ ወደ ስራ ማስገባት የስኬታችን ጅምር ሲሆን የሀገራችን ማምረቻና አገልግሎት መስጫ ተቋማት በመደገፍና በማብቃት በዓለም አቀፍ የገበያ ተወዳዳሪ እንዲሆኑ በማስቻል የሀገራችንን ኢኮኖሚ ማሳደግና የምንመኛትን የምናልማትን የበለጸገች ኢትዮጵያን እውን ማድረግ ደግሞ ዋነኛ ግባችን ነው። በመጨረሻም የደረጃ የስልጠና አካዳሚያችን ለዚህ ጥረታችን አንዱና ዋነኛ መሳሪያችን ነው፣ ማሳያችን ነው። እንደመሆኑ ይህ ሀገራዊ ሀብት እንደመሆኑ ሁሉም ተቋም በሁሉም ዘርፍ በማንኛውም ጊዜና በማንኛውም ሰዓት በመጠቀም ከዓለም አቀፍና ከአህጉራዊ ውድድር ደረጃዎችን ጉዳይ
ከማምረቻ ተቋማት፣ ከአገልግሎት መስጫ ተቋማት፣ ከዩኒቨርሲቲዎች፣ ከምርምር ተቋማት፣ ከፖሊሲ አውጪዎች እንዲሁም ከሙያና ከዘርፍ ማህበራት ጋር በጋራ ለመስራት ኤጀንሲያችን ያለውን ዝግጁነትና ቁርጠኝነት እየገለጽኩ ኑ አብረን እንስራ በማለት ጥሬን አቀርባለሁ። ክቡር ምክትል ጠቅላይ ሚኒስትር፣ ክቡራንና ክቡራት፣ ዛሬ እንደ አንድ ወጣት አመራር መልእክት አለኝ፣ ልዩ መልእክት። የዕለቱ መሪ ቃል ስልጡን ሀገርና ማህበረሰብ በደረጃዎች ይገነባል ይላል። ለኢትዮጵያዬ ዛሬ ሌላ ንጋት፣ ዛሬ የተስፋ ብርሃን ይታያል። አንደኛው የኢንዱስትሪ አብዮት፣ ሁለተኛው የኢንዱስትሪ አብዮት፣ ሶስተኛው የኢንዱስትሪ አብዮት እርስ በርሳችን ስንባላ ጠንካራ የሥራ ባህል ባለመፍጠራችን አሁንም ያለንበት የአራተኛው የኢንዱስትሪ አብዮት የማያልፈን ሀገር፣ የማያልፈው ማህበረሰብ እንዳይፈጠር ዛሬ የኔ ትውልድ ኃላፊነት ነው። በብዙ ዓለም አቀፍ የብልጽግና መለኪያ ፕሮስፔሪቲ ኢንዴክስ ወደ ኋላ የቀረን ከታች ወደ ላይ ግፋቢል 10ኛ ካሊያም አንደኛ፣ ሁለተኛ፣ ሶስተኛ የሆንን የዓለም ጭራ እስከ መቼ? አቅደን ደሃ መሆን ሳይሆን አቅደን መበልጸግ ያለንን የተፈጥሮ ሀብት እሴት በማከል ቴክኖሎጂ ከመጠቀም አልፎ መፍጠርና ራስን መቻል የነበረንን ደረጃ ከታች ወደ ላይ ሳይሆን ከላይ ወደ ታች ለማድረግ የኔ ትውልድ ኃላፊነት ነው። ለኔ ኩዮች፣ ወጣቶች፣ ታላላቆቼ፣ ታናናሾች፣ ወንድሞቼና እህቶቼ፣ ለሁሉም ኢትዮጵያውያን ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ በሁሉም አቅጣጫ ያሉ እንዲሁም ከሀገር ውጭ ያሉ የሚኖሩ ኢትዮጵያውያን ዜጎች፣ በመጨረሻም ፈጣሪ እድሜ ተችሮን ለምንቆይ ወገባችን መጉበጡ አይቀርም። ተፈጥሮ ነውና እይታም ይደበዝዛል፣ ይደክማል። በዚያን ጊዜ የሚኖረው ትውልድ ስለኛ ወገባቸው የጎበጠው፣ አይናቸው የደከመው፣ እጃቸው የሚንቀጠቀጠው ለሀገር ግንባታ ነው የሚል ታሪክ ሰሪዎች እንጂ ሌሎች በተለሙልን ስትራቴጂ እየተመራን ሀገር እያፈረሱ እንዳንባል፣ የታሪክ ተወቃሽ እንዳንሆን፣ እድል የመጠቀም እንጂ የምናባከን እንዳንሆን ነገ ዛሬ ሳንል በጠንካራ የሥራ ባህልና ወንድማማችነት መንፈስ ይህችን ሀገራችን ከተመጽዋችነት በማላቀቅ ወደ ብልጽግና እንሻገር መልእክቴ ነው። ቅድም በቪዲዮ ያያችሁትን ተግባራዊ እንደምናደርግ በድጋሜ ላረጋግጥላችሁ እወዳለሁ። ስልጡን ሀገርና ማህበረሰብ በደረጃ ይገነባል። አመሰግናለሁ። ክቡር አቶ እንዳለው መኮንን የኢትዮጵያ ደረጃዎች ኤጀንሲ ዋና ዳይሬክተር፣ እናመሰግናለን። ለእንኳን ደህና መጣችሁ ንግግሮ። የዕለቱ የክብር እንግዳ ክቡር አቶ ደመቀ መኮንን የኢፌድሪ ምክትል ጠቅላይ ሚኒስትርና እንዲሁም የኢፌድሪ የውጭ ጉዳይ ሚኒስትር፣ ክቡር አቶ መላኩ አለበል የኢፌድሪ የንግድ ሚኒስቴር ሚኒስትር፣ ክቡራን ሚኒስትሮች፣ ሚኒስትር ዴኤታዎች፣ ክቡራትና ክቡራን፣ በድጋሚ ወደዚህ ወደ ታላቅ የህንፃ ወይም የዚህ አካዳሚ የህንፃ ግንባታ መጠናቀቅን በማስመልከት ወደ ተዘጋጀው የምረቃ ስነ ስርዓት እንኳን ደህና መጣችሁ። Your Excellency, the guest of honor, this event is an important occasion in that it heralds the readiness of the Ethiopian Standards Authority Academy to commence standardization and training services for the local and regional markets, also converging with its 50th anniversary. The building complex features a great deal of cutting-edge facilities that meet competitive international standards for an academy of its scale. Ladies and gentlemen, now allow me to invite to the stage to make, on behalf of the contracting company, to make a speech
by Honorable Mr. Wei Chiangju, Country Manager of CCCC, which has successfully accomplished the construction of this mega complex. Ladies and gentlemen, please welcome His Honorable Mr. Chiangju. Your Excellency, Demeke Mekonnen, Deputy Prime Minister of the Federal Democratic Republic of Ethiopia. Your Excellency, Malaku Alabel, the Minister of Trade and Industry. Your Excellency, Dr. Engineer Getachew Makwia, Minister of Education. Your Excellency, Eshto Asfo, State Minister of Trade and Industry. Your Excellency, Ndolo Mekonnen, Director General of Ethiopian Standard Agency. Distinguished guests, dear friends, ladies and gentlemen, good morning. This is my great honor to attend this inauguration of the Ethiopian Standard Agency International Standardization Training Academy building. On behalf of CCC, I would like to firstly express my gratitude to Ato Ndalo and the management team of Ethiopian Standard Agency, the engineers and consultants from Signature Consultants PLC. Without your consistent support and supervision, this project could never be completed in such a smooth and successful way. I would like also to thank my colleagues who have been working for this project, particularly during the last challenging time. The endeavor and hard working of the team had ensured the satisfactory result of this project. I recall the first time I have the discussion with Mr. Ndalo and the commencement stage of this project, where we have reached the understanding that this project would be treated as the benchmark and the standardized project, not only for ESA but also for CCCC. We understand that ESA is expecting to set a standard in the building industry in Ethiopia, as what ESA is setting the standards for different industries of Ethiopia. So the same target has brought us to work closely and hardly to build our names through this project. CCCC has been working in Ethiopia for 23 years since 1998. We share the same aim of Ethiopian Standard Agency, that is, we believe the quality comes first, and we work for the standard for the sustainable development. In the past decades of working experience in Ethiopia, we have endeavored to be part of Ethiopia's growth and development. We are so fortunate to work with clients like Ethiopian Standard Agency. The manner and the way of working, managing the project, the facilitation to solve any of the difficulties and challenges encountered during the whole progress has set the standards and best example of all employers. Again, thank you so much for all the distinguished guests who have shown the concern and provided the assistance for the completion of this project. And we expect to have further chances to cooperate with different stakeholders in the coming future to firmly support each other and to contribute for Ethiopia's prosperity. Thank you so much. Thank you very much, Mr. Wei Chiangju, Country Manager of CCCC. We are all aware that CCCC has been engaged in massive infrastructure development in Ethiopia over the past many years, and this is one of those important milestones. Our next speaker would be Mr. Mebratu Abebao, Manager of the Zen Signature Consult, now known as Sigor Consult, who I now have the honor to invite to the stage to make the speech on behalf of the consulting firm. Minister of Trade and Industry, Mr. Albertina, ASA Director General, Mr. Ndalo,
አቶ በብራቱ አበባው ማኔጀር የኮንሰልት ፋርም አመሰግናለሁ። አመሰግናለሁ። ክቡር ጠቅላይ ሚኒስትር ምክትል ጠቅላይ ሚኒስትር መኮንን እዚህ የተገኘሁት እኔ የዚህ የምታዩት የአካዳሚ ህንጻ ስራ ዲዛይን ያደረገው ከውጥኑ ጀምሮ እስከ መጨረሻው ድረስ ያደረሰው የሲግኔቸር አሁን በተቀየረው ስሙ ሲጎር ኮንሰልት አለቃይና ጓደኛዬን አቶ መብራቱን በመወከል ነው። እኔ አቶ መብራቱ አይደለሁም። ይሄም እድል ስለተሰጠኝ አመሰግናለሁ። በመጀመሪያ እንኳን ደህና መጣችሁ ለማለት እፈልጋለሁ። ክቡራን ሚኒስትሮች እና ጥሪ የተደረገላችሁ እንግዶች፣ ድርጅታችን ሲጎር ኮንሰልት ደረጃ 1 ድርጅታችን ሲጎር ኮንሰልት ደረጃ 1 አማካሪ ድርጅት ሲሆን በከተማችን እንዲሁም በመላው ሀገራችን የተለያዩ ግንባታዎችን በዲዛይን በውለት አስተዳደር እና ማንኛውም ግንባታ ነክ ጉዳዮችን በማማከር እየሰራ ያለ ሲሆን ይህንን ዛሬ የምትመለከቱትን ለምርቃት የበቃውን የኢትዮጵያ ደረጃዎች ኤጀንሲ ዓለም አቀፍ ደረጃ ያለው የስልጠና አካዳሚ ህንፃ ዲዛይን ስራ እንዲሁም የውለታ ማስተዳደር ስራ በጨረታ አሸንፎ በዲዛይን ውድድር አድርጎ ከቀረቡ ተወዳዳሪዎች በመመረጥ ከዲዛይን በጨረታ ሂደት ዝግጅት ስራ በኮንትራክተር መረጣ ስራ እስከ ግንባታ ፍጻሜ ድረስ ለታለመለት ዓላማ እንዲውል አቅሙ በፈቀደው መጠን ሁሉ በጥራት ቁጥጥር፣ በግንባታ ሂደት ክትትል፣ በዲዛይን ክለሳ ስራ፣ በህንፃ የውስጥ ውበት ስራ ክትትል እንዲሁም በቢሮ ቁሳቁስ መረጣ ስራ የተሳተፈ ሲሆን ለዛሬ ምርቃት የበቃው ህንፃ በ4 ብሎኮች የተዋቀረ ዋናው ብሎክ በዋናነት የስልጠናው ስራ የሚከናወንበት ሲሆን በውስጡ የመማሪያ የመምህራን ቢሮ፣ የቡድን ስልጠና ክፍሎች፣ የመሰብሰቢያ አዳራሾች እና የጠቅላላ አገልግሎት መስጫ የምድር በታች ወለል የያዘ ሲሆን ሁለተኛው ብሎክ ደግሞ የጂምናዚየም የመለስተኛ አዳራሽ የያዘ ነው። ሶስተኛው የህንፃ ደግሞ ደረጃውን የጠበቀ የሰልጣኝ ክፍሎች ከስታንዳርድ ክፍሎች እስከ ባለማዕረግ ክፍሎች ያለው ሲሆን የአራተኛው ህንፃ ደግሞ የሰልጣኞች የመመገቢያ የመጽሐፍት ቤት እንዲሁም የጣራ ላይ የመዝናኛ እና የእረፍት ማድረጊያ ክፍል ያለው ሲሆን አራቱንም ህንፃዎች የሚያገናኝ በመሃል የተገነባ የአትክልት የአሳኩሬ እንዲሁም የማረፊያ ቦታ አለው። በቅጥር ግቢው 2 መግቢያ ሲኖረው የጥበቃ ቤቶች፣ የመኪና ማቆሚያ፣ የፋውንቴን የአትክልት ስፍራ የያዘ የተዋበ ግቢ ነው። በስራ ሂደት ከአሰሪ ከኮንትራክተር ሲሲሲሲ ጋር በተከታታይ በሚደረግ ግንኙነት የሰመረ የስራ ጥምረት በመፈጠሩ ይህ የተሳካ ፍጻሜ ያለው ያማረ ህንፃ በከተማው ዋና መተላለፊያ ቦታ ላይ ሊገነባ ችሏል ብለን እናምናለን። ለዚህ ስኬት ከሲጎር ኮንሳልት ያላነሰ ጥረት በተጨማሪው የአሰሪ መስሪያ ቤት ቀና ክትትልና የሰመረ ግንኙነት እዚህ ጋር አቶ እንዳለው መኮንን በደንብ አስምሬ ማመስገን እፈልጋለሁ። በጣም ፓሽኔት የህንፃ ዲዛይን ፓሽን ያላቸው በጣም ተባባሪና መልካም የስራ ግንኙነት መፍጠር እና ማሰራት የሚችሉ ባለሙያ እና ስራ አስኪያጅ ስለሆኑ እግዚአብሔር ይስጥልን። የተቋራጩ ጥራት ያለው ጠንካራ እምነት እንዲሁም በኮቪድ-19 ባጋጠመ ችግር ሳይፈታ በዛ ችግር ሳይበገር በሚችለው ሁሉ እስከ መጨረሻው የዘለቀ ኮንትራክተር ነው ያለን። ለሱም እንደዚሁ ለሲሲሲሲ በጣም ከፍ ያለ ምስጋና አቀርባለሁ። በድጋሚ እንኳን ለዚህ የምርቃት ቀን አበቃችሁ አበቃን እያልኩ በድርጅቴ ሲጎር ኮንሰልት ስም አመሰግናለሁ። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። ሲጎር ኮንሰልት ተወካይን እጅግ በጣም እናመሰግናለን። አቶ መብራቱ አበባውን ወክለው ነው ንግግር ያደረጉልን። ክብራትና ክብራን
ከኢትዮጵያ ስታንዳርድስ ኤጀንሲ ጋር አብረው የሚሰሩ እጅግ በርካታ ዓለም አቀፍ ድርጅቶች አሉ። እነሱ በዚሁ በዓለም አቀፉ ፓንደሚክ ምክንያት እዚህ ዛሬ መሀከላችን መገኘት አልቻሉም። ሆኖም ግን ይህ ሁነት እጅግ በጣም እነሱንም የሚመለከት አንድ አብሮ የመስራት የስኬት ማሳያ በመሆኑ ባሉበት ሆነው የቪዲዮ መልእክት ልከውልናል። ስለዚህ ንግግራቸውን በቪዲዮ መልእክት የምናሰማ ይሆናል። Honorable ladies and gentlemen, we have received video messages of our international partners who have contributed immensely to the success of this great milestone. First in line of the video speeches would be a speech by PTB Germany Metrology Institute head Dr. Barbara Sigmund, who will take a few minutes to give a speech via video messaging. Your Excellency, Minister of representatives from the World Bank and UNIDO, Your Excellencies, distinguished colleagues, ladies and gentlemen. It's a great pleasure and honor to extend some warm greetings to all of you on behalf of PTB. Today we are celebrating a particularly happy occasion, the opening of the ESA Standards Academy, and with it an essential building block for a future in which quality and thus prosperity are fostered at various levels, e.g. economically, socially, with a view to the environment and, all the more urgent in these times, stable health. For over 50 years, PTB, the National Metrology Institute of Germany, has shared its core competence in international development cooperation, thus supporting developing and emerging economies in the comprehensive field of quality infrastructure. The German Development Corporation has a unique asset in this area, since Germany is the only donor in the world that has an agency focused exclusively on metrology and quality infrastructure. PTB, as a federal agency with more than 100 laboratories and a long track record of outstanding research accomplishments, provides own technical competence to support our partner countries in the development of their quality infrastructure institutions. As part of the German Development Corporation, our activities are mainly funded by the Federal Ministry for Economic Cooperation and Development, the BMZ. Some of our main, let's say, guidelines are the German Aid for Trade strategy and the support for the implementation of the AFCFTA. One major item of the Aid for Trade strategy is to strengthen the supply side and enabling environment for businesses in our partner countries as a means of fighting poverty. The development of a suitable, demand-oriented and internationally recognized quality infrastructure is one key pillar for this enabling environment. In fact, quality infrastructure is closely related to another field of our Aid for Trade focus area, trade facilitation in itself. Beyond its crucial role for reducing technical barriers to trade, in line with international trade agreements such as the AFCFTA, a reliable and accessible quality infrastructure lays important foundations for sustainable economic development and the protection of natural resources and consumers. Many other countries look up to Ethiopia's economic growth rates and its attraction for investors. And yet, in order to enable future growth and facilitate a sustainable development with its diverse dimensions in the long run, the national quality infrastructure will have to continuously assess the needs of the industry as well as the citizens and provide the required services. It is against this background that PTB, with funds of the BMZ, has been supporting the development of a customer-oriented quality infrastructure in Ethiopia, including standardization since 2006 and thus from the very beginning of ESA's foundation in 2010. Since its existence, and even before as part of the Quality and Standards Authority of Ethiopia, ESA itself has made major contributions to successful promotion and implementation of its standards, both independently and within the scope of PTB projects. Ethiopian standards are developed by consensus by considering the impact on health,
safety and the environment. Based on its ongoing efforts and commitment to international good practices, ESA is member of ISO, IEC and Codex and participates in more than 100 ISO, IEC technical committees. The recognition of Ethiopian quality infrastructure as a whole and ESA's competence in particular is growing at the regional and international level and in many ways paves the way for an Ethiopian quality infrastructure that facilitates both high quality for the Ethiopians as well as competitive products and services for the international markets. PTB fosters the Ethiopian quality infrastructure at the diverse levels in the context of regional cooperation amongst African states, with a focus on matching African export products quality with the requirements of buyers from the global north, and lastly, nationally and subnationally by fostering agricultural productivity. At the Pan-African level, closely tied to the African Union Commission, we support the implementation of the AFCFTA and the harmonization of quality infrastructure on the continent. Furthermore, the Alliance for Product Quality in Africa currently makes substantial contributions to enhancing the national quality infrastructure for the growing textile sector in Ethiopia. Lastly, in the context of a bilateral project with Ethiopia, implemented jointly with the Ministry of Agriculture and all of the national quality infrastructure institutions, we are mainly focusing on strengthening the quality infrastructure services for innovations in the agriculture and food sector in order to primarily ensure food security and consumer protection at the national level. At the same time, Ethiopian agriculture and food products are increasingly requested internationally, which is why the current projects also focus on export-rated value chains. As an institution which has always put capacity development at the heart of its endeavor, we are very pleased to see that the Ethiopian government has recognized the crucial role of highly skilled technical experts in the field of standardization and its related fields, and consequently decided to establish the ESA Standards Academy. The Academy is designed in a fully integrated way. Its facilities, equipment, and its strategically well interconnected location on the quality infrastructure campus are in fact impressive, and something we can look up to, considering that in Germany the diverse quality infrastructure institutions are geographically dispersed. I am sure that the Academy will facilitate not only the formation of highly skilled standards officers, it can also serve as a meeting community center for increasingly linking both the quality infrastructure components among themselves, as well as the quality infrastructure and its customers. This will not only foster a fully integrated quality infrastructure at national level, it will also attract people from other countries and thus enable mutual learning and inspiration at the regional and global level. I therefore congratulate you to this forward-looking foundation of the ESA Academy, which provides many opportunities for mutual exchange, and I sincerely hope that I personally will also have the pleasure to visit the Academy very soon. I am convinced that together we will succeed in further developing this long-standing partnership between PTB and ESA, and I wish you a wonderful inauguration ceremony. Thank you. Your Excellency, Minister of Trade and Industry, Mr. Al. Thank you very much. That marks the end of the speech by Madame Dr. Barbara Sigmund, head of the PTB in Germany, so Germany Metrology. የእነዚህ ዓለም አቀፍ ድርጅቶች እዚህ ስራ ላይ አብሮ መሳተፍ መስራት በጣም አስፈላጊ የሚሆነው በተለይ ኤክስፖርታችን ላይ ያሉ ስታንዳርዶችን ስለሚያግዙን ስለሆነ መልእክታቸውን እንግዲህ በትዕግስት እንድትካፈሉልን በታላቅ ትህትና እንጠይቃለን። የሚቀጥለው መልእክት ከብሪቲሽ ስታንዳርድ ኢንስቲትዩት BSI representative Mr. David Bell, Director of Standards Policy BSI and member of the Council of ISO, has also delivered a video message which will be followed shortly. Dear distinguished guests, in Addis Ababa, but
Dear distinguished guests, I'm sorry that we cannot be with you in person today in Addis Ababa, but although the current travel restrictions don't permit us to travel, we wanted to share how delighted we are to know that after so much hard work, the Ethiopian Standards Agency is opening its new Standards Training Academy. This is a great milestone, and all of us at the British Standards Institution congratulate you on this remarkable achievement. When I was last in Addis in 2015, I visited ESA, and I was struck by how much progress the organisation was making to strengthen the role of standards to support the development of the economy in Ethiopia. It doesn't seem to have, for us to have had a full version of the speech, but thank you again, Mr. David Bell, Director of Standards Policy at BSI and member of the Council of ISO. የሚቀጥለውና የመጨረሻው video message, the last but not the least, would be by ISO Secretary General, Honorable Mr. Sergio Mojika. He's the Secretary General of ISO with his speech. Ladies and gentlemen, distinguished guests, colleagues and friends, I am Sergio Mojica, Secretary General of ISO, the International Organization for Standardization. It is my privilege to join you online for this remarkable event organized by the ESA, our valued member for Ethiopia. Today, we are witness to a new chapter in the history of standardization in this country as we inaugurate the ESA Academy. Congratulations on this great achievement. This center is destined to become a benchmark for the dissemination of standardization skills and knowledge. Spreading knowledge on standardization is a key investment in Ethiopia's quality infrastructure and a significant step to support economic and social development. Widespread use of standards in the public and private sectors and wide participation in the standardization process will bring benefits to Ethiopians and their trading partners across the region and the world. I had planned to be present in person for this special day, but unfortunately, the ongoing COVID-19 pandemic made it impossible for me to travel. No one has been spared from the effects of this crisis, and it has highlighted how vulnerable we are, how fragile we are, how fragile our planet is. It is indeed a challenging situation, but there is hope, especially if we work together to build a more resilient world. We have the obligation to contribute to create global solutions, and we can do it using the power of ISO standards. When it comes to supporting the immediate response of governments, businesses, organizations, and individuals, we have identified those standards that can play the greatest role. By working closely with our members, we have also made many of them freely available. But we haven't stopped there. The need for immediate action has prompted us to explore new ways in which we can speed up the standard development process itself without compromising on quality. A good example of this is ISO 45005 on occupational health and safety management, which provides general guidelines for safe working during the COVID-19 pandemic and was published in late 2020. Recognizing the need for internationally agreed guidance, this project was developed in record time through the special efforts of the committee. These advances have happened largely thanks to the passion and energy of our technical committee members, whose online meetings on these occasions have covered more than 20 time zones. Today, it is more important than ever
to show young professionals, graduates, and even school-age children the value of standards and the importance of actively participating in the standard development process. It is also essential that these contributions come from all parts of the world, including developing countries, representing the large diversity of people who use standards. It is through prestigious academies, such as the one that we are gathered to inaugurate today, that we will inspire the next generation of standardizers. I want to commend the ESA for their vision for creating a beacon that testifies to the collaborative power of standards and highlight the benefits that are brought to society at large. As we stand in the first half of 2021, we must recognize that the countdown decade is upon us. We have less than 9 years to achieve the ambitious goals set out by the UN Sustainable Development Goals. As ISO's Secretary General, I am proud to say that we are making a significant contribution to meet these SDGs. Dear colleagues and friends, it is a true privilege to be part of the inauguration of the ESA Academy. It confirms your commitment to invest in the power of standardization and to spread the message and benefits of the ISO system in Ethiopia and far beyond. Thank you very much and congratulations on this great achievement. Ladies and gentlemen. Thank you very much, Honorable Mr. Sejio Mujika, Secretary General of the International Standardization Organization, the king of global standardization, for that message of endorsement that this academy complies with international standards and that it is a milestone. Honorable ladies and gentlemen, here among us is also Honorable Dr. Hermonje Nsengimana, Secretary General of the African Organization for Standardization, who has kindly joined us on this occasion to deliver a speech on the Continental Standardization Organization. Ladies and gentlemen, please give him a warm round of applause for joining us here to give a speech on behalf of his organization. Thank you very much. Your Excellency, Guest of Honor, Deputy Prime Minister, Excellencies, Minister for Education, Industry and Trade. It's a great honor to be here. I thank ESA Management and the Council for inviting me. And first of all, to thank the Federal Republic of Ethiopia for this big achievement. When you look at the ARZO story, the Africa Organization for Standardization, which actually Ethiopia is a founding member in 1977, you might recall those years were years after colonialism, where many countries were fighting politically different colony from the West. It was a fight of politics. Then our head of state, our Minister of Trade, put together gathering in Ghana in 1977 and founded the African Organization for Standardization. The ISO Secretary General was talking. ISO was there. The UN was there through UNECA. The African Union at that time, or AU, was there. Why our ministers held that meeting? It's because standards are part of the economical fight that we should have today. After a political fight, we need to position Africa economically. I will not repeat Your Excellency, Guest of Honor,
Deputy Prime Minister, the data that you have seen on GDP growth when you are using standard. Actually, I like the motto, the theme, that's a smart nation built on standard. It's very important for us. We are much aware that we have signed the Africa Continental Free Trade Area. We have 36 ratification. We have 54 African countries that have signed the Africa Continental Free Trade Area. But this will not happen if we just think about just a signature. A signature alone does not allow a product to move from one country to another. On the border, you will be requested to show a certificate, because standards are the one that can make you cross the border. The data are very well known. The AfCFTA, by reducing tariffs, by reducing non-tariff barriers, it tended to increase about 52% of intra-Africa trade from the 15% that we have currently. But looking at that, any country is looking at the safety of its population, its consumer. We have embarked on protecting our environment. And although we have signed it, we will continue to compete to grow our GDP. That's where the role of standard is: safety, environment, and increase the trade. This will happen when ISA joining effort with other standard bureau on our African continent can make this happen, can make our product conform to the standard and connect to the market. How this would be able to happen is the role of what gonna be the activity in this building. The activity of training experts that understand the quality infrastructure is not only on the standard. The quality infrastructure is standardization as a standard document, is also implementation of those standards through the conformity assessment, through the accreditation, through the accurate measurement. This is very important. When you look at the data, the study that we have done in 2020 on the stock taking on the level of all 55 countries on our continent in the quality infrastructure, 47.3% of our countries don't reach the threshold of a good level of trading to one another. And actually, when you look at those data, it's the similar percentage of 48.3% when you include only the countries that have ratified the Africa Continental Free Trade Area. What does this say? It does say that all Africa, even if we ratify the AfCFTA, without the quality infrastructure, we cannot utilize this opportunity of almost 3 billion of the population of our continent. We need to do more. What are a few things that also as African Organization for Standardization, together with other quality infrastructure, have done? One is putting on place the Africa Quality Policy. The Africa Quality Policy, it's actually amazing when we were touring and when I hear that all this building around here is the quality infrastructure in Ethiopia. It's a good example to show that you have a standard, you have accreditation body, you have metrology all together. On building on that, the Africa Quality Policy talk about the interplays. How can you work together?
how can our SMEs, our industry, don't look at a standard body as a police? We should build our quality culture without fighting with the industry, because our role is to work actually for the industry. Our role is to work for our consumers. Our role is to work for our SMEs. Secondly, we are developing what we call the Made in Africa guideline. We would love to have product from Africa coming from one country to another country. Coming from Egypt to South Africa, coming from Dakar to Nairobi. And that would not happen if the standards are not the core part of this endeavor of having the made in Ethiopia, made in Kenya, made in Rwanda, made in Egypt, moving across the whole continent. And actually, we can start somewhere. Let's start from Make in Africa, where we bring our investors, but those products be made on our continent. We bring them, we learn from them, but for a purpose of made in Africa in the future. Third, we have conducted a study looking at what are the standards for harmonization on our continent that are important for the African Continental Free Trade Area. We have found 83 technical committees that are very key for our industries. Among those technical committees, we have the textile industry, we have the leather industry. It is very important because those are the sectors that are important for also Ethiopia. Other two key issues. We should look at, we know the development, the trade is based on the technical regulation, is based on the conformity assessment. If we don't use our harmonized standard to develop our technical regulation, if we don't use our harmonized standard for our conformity assessment, we will not achieve what we call in standardization 1-1-1 principle, one standard, one test, one certificate. I once again congratulate you for this huge achievement. Mr. Grant. Thank you very much, Honorable Dr. Hemonge Nsengimana, Secretary General of the African Organization for Standardization, ARSO, which runs under the motto Accelerating Sustainable Economic Development for Africa. የተከበራችሁ እንግዶቻችን በዚሁ የምናልፈው የዕለቱ የክብር እንግዳ የሆኑት የንግድና ኢንዱስትሪ ሚኒስትር ክቡር አቶ መላኩ አለበል በኢትዮጵያ የደረጃዎች ኤጀንሲ ከ25 ዓመት በላይ ለሰሩና በውጤታማነት ላገለገሉ ሰራተኞች የምስክር ወረቀት እንዲሰጡልና እንዲሁም ደግሞ ዕለቱን አስመልክተው ንግግር እንዲያደርጉልን በአክብሮት ወደ መድረክ ጋብዛለሁ። ከእሳቸው ጋር አቶ እንዳለውንም ወደ መድረክ። በጣም እናመሰግናለን። ያው የኮቪድ ስርጭትን ለመከላከል ሲባል ርቀታችን እንደጠበቀን ማስካችን እንዳደረግ ከንግግር በፊት ሰርቲፊኬቱ ስለምንሰጥ ማስካችን እንደያዝን የምትሸለሙ ሰዎች ደግሞ እዛች ጋር እጃችሁን ሳኒታይዝ ያደረጋችሁ ማስካችሁን እንዳደረጋችሁ ነው የምትመጡልን። ይህንን ታደርጉልን በታላቅ አክብሮት ከሆዲው እንጋብዛለን። እሺ ሰጪኝ እንጆይ ሰጪኝ አለባንድ በዚች ይመጣል። ተሸላሚዎቻችን ከዚህ በሚቀጥሉት ይሆናሉ። ወይዘሮ እጸገነት ጣሰው ቶሎ ቶሎ ብላችሁ ትመጡልናላችሁ ጊዜ ለመቆጠብ። ወይዘሮ እጸገነት ጣሰው በድርጅቱ ከ25 ዓመት በላይ ያገለገሉ ናቸው። ርቀታችን ግን 2 ሜትር እያደረግን ነው የምንመጣው ስንመጣ። ወይዘሮ አልማዝ ካህሳይ ካሉ እሺ እንቀጥላለን። አቶ ሸዋንግዛው ይልማ አሉ። እንኳን ደስ ያሎት እናመሰግናለን። ወይዘሪት በላይነሽ ታዬ
አቶ እሸቱ ጁፋር አቶ እሸቱ ጁፋር ወይዘሮ ላቀች ተሾመ እነሱ የሉም ሶ ይመለ አቶ እሸቱም የሉም ወይዘሪት በላይነሽም የሉም በላይነሽ ላቀች ተሾመ አቶ ተኮላ መለሰ አሉ የመጡ ነው እናመሰግናለን ወይዘሮ ወይንሸት ኪዳነ ማርያም ወይዘሮ ቀለሟ ገብሬ These are veteran employees of the organization who have been serving their institution for over 25 years. Wezero Kalamo Gabre, Wezero Amelork Hadgu Metol, Wezero Amsale Demse, Sachon Takatilo, Wezero Amsale. Yes. ወይዘሮ አምሳሌሉም አቶ አስማማው ደሳለኝ እርሶይ ነው ይምጡ ሳኒታይዝ አርጉና ጆን አቶ አስማማው ደሳለኝ ወይዘሮ አያልነሽ ወርቁ የሉም አቶ ሙሉቀን ተሰጋ አቶ ሙሉቀን መጥተዋል ወይዘሮ ትዝታ ተፈራ ወይዘሮ ዋጋዬ ደመቀ መጥተዋል ወይዘሮ እቴናት ዘለቀ እንኳን ለዚህ ቀን አበቃችሁ ሁላችሁም ወይዘሮ ዓለም ፀሐይ ተረፈ ወይዘሮ ቴናት ወይዘሮ ዓለም ፀሐይ በአብዛኛዎቹ ሴት እናቶቻችን እህቶቻችን ናቸው ሞቅ ያለ ጭብጨባ ይሄንን ኢንስቲትዩሽን ዛሬ እንዲህ ሊደርስ ያበቁት አቶ ፋሲል ተከስተ እሺ የሉም ሁላችሁም እናመሰግናለን ለሁሉም አንዴ ሞቅ ያለ ጭብጨባ ባካችሁ እንኳን ለዚህ ቀን በሰላም አደረሳችሁ አቶ ፋሲል የመጡ ነው እሺ 25 ዓመት ያገለገሉ አይመስሉም እሺ ለዚህ ለኮንስትራክሽኑ ልዩ አስተዋጽኦ ያበረከቱ ናቸው እናመሰግናለን በዚሁ ክቡር አቶ መላኩ አንለበልን ለንግግር ጋብዛለሁ እንደምን አረፈዳችሁ ዛሬ እውቅና የተሰጣችሁ በረጅም አገልግሎታችሁና በጥሩ አፈጻጸማችሁ ተቋሙን እዚህ ደረጃ ላይ ያደረሳችሁ ሰራተኞች እንኳን አደረሳችሁ እንኳን ደስ አላችሁ ለክርስትና እምነት ተከታዮች ያው ዛሬ ያንዳንዱ በየቤቱ የሚያከብረው ዳግሚያ ትንሣኤ ስለሆነ እንኳን ለዳግሚያ ትንሣኤ አደረሳችሁ የእስልምና እምነት ተከታዮችም ወረሃ ረመዳን እየተጠናቀቀ ቢሆንም ጸሎታችሁ የሚሰማበትና ከፈጣሪ በረከት የምታገኙበት እንዲሆን እመኛለሁ ክቡር አቶ ደመቀ መኮንን የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር የዕለቱ የክብር እንግዳ ክቡር ዶክተር ሄርሞጆን የአፍሪካ ደረጃዎች ድርጅት ዋና ጸሐፊ ክቡራን የህዝብ ተወካዮች ምክር ቤት አባላት ክቡራን ሚኒስትሮች አምባሳደሮች ተጋባዥ እንግዶች የአምራቾችና አገልግሎት ሰጪ ድርጅቶች ባለቤቶችና አመራሮች ጥሪ የተደረገላችሁ እንግዶች
ክቡራትና ክቡራን፣ ከሁሉ አስቀድሜ በሀገራችን የመጀመሪያ በሆነው የደረጃዎች የስልጠና አካዳሚ የምርቃት ስነ ስርዓት ለመታደም ጥሪያችን አክብራችሁ ስለተገኛችሁ ላቅ ያለ ምስጋና እንዳቀርብ ይፈቀድልኝ። አካዳሚው ተገንብቶ እዚህ ደረጃ ላይ እንዲደርስም አስተዋጽኦ ያደረጋችሁ በግንባታም በዲዛይንም እንደዚሁም በሀሳብ አስተዋጽኦ ያበረከታችሁ ሁሉ እንኳን ደስ ያላችሁ። ዓለምን ወደ ፍጹም አንድ መንደርነት እየቀየረ በሚገኘው አራተኛው የኢንዱስትሪ አብዮት ወይም ኢንተለጀንስ ኢንዱስትሪ በሀገራት መካከል የነበረውን የንግድ ግንኙነት በከፍተኛ ደረጃ ጨምሯል። የንግድ ግንኙነት በከፍተኛ ደረጃ እንዲጨምር ካደረገው ዋነኛው ምክንያትም የዲጂታላይዜሽን መስፋፋት እንደሆነ ሁላችሁም የምትገነዘቡት ነው። ሰው ወደ ገበያ ቦታ ሄዶ ከመግዛት ወጥቶ ምርቱን በጥራት ደረጃው መሰረት ከቤቱ ሆኖ መርጦ ከቤቱ ሆኖ ከፍሎ ባዘዘበት ፍጥነት ወደ ቤቱ የሚላክበት ምትሃታዊ የሚመስል የግብይት መሳለጥ ጊዜ ላይና ሂደት ላይ እንገኛለን። በዚህ የግብይት ሂደት ውስጥ ዋነኛው መግባቢያ ቋንቋ የምርቶችና አገልግሎቶች ደረጃ እንጂ ቻይንኛ፣ አረብኛ፣ ፈረንሳይኛ፣ ኪስዋሂሊ ወይም ስፓኒሽ ቋንቋ ማወቅ ብቻ አይደለም። ስለሆነም ደረጃ ለግብይት ከመግባቢያ ቋንቋነት በላይ ትርጉም ያለው እንደሆነ መገንዘብ ይቻላል። ክቡር ምክትል ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ የሀገራት እድገት የሚወሰነው ለቴክኖሎጂ ባላቸው ቅርበትና ብቃት ያለው የሰው ኃይል በመገንባት አቅማቸው ነው። በዚህ መሰረት የኢትዮጵያን የጥራት መሰረተ ልማት ለማዘመን የሰው ኃይልን ከማብቃት በላይ ወሳኝ ስራ እንደሌለ ታምኖበት ይህ አካዳሚ እንዲገነባ ተደርጓል። የመጀመሪያው ፌዝ የስልጠና አካዳሚ በ450 ሚሊዮን ብር የተገነባ ሲሆን ሁለተኛው ፌዝ ፕሮጀክት ግንባታዎች በመጠናቀቅ ላይ ያሉት ሌሎች የብሔራዊ የጥራት መሰረተ ልማት ተቋማት ከ1.9 ቢሊዮን ብር በጀት በላይ ተመድቦላቸው በከፍተኛ ፍጥነት ግንባታቸው እየተጠናቀቀ ይገኛል። ከዚህ በተጨማሪ ከዓለም ባንክ በተገኘ ብድር የ50 ሚሊዮን ዶላር ለሰው ኃይል ልማት፣ ለላቦራቶሪ መሳሪያዎች ግዥና ለአሰራር ስርዓት ዝርጋታ በመዋል ሀገራችን ለጀመረችው ትልቅ የኢኮኖሚ ሪፎርም ስኬታማነት ጉልህ ድርሻ ያላቸው ዓለም አቀፍ ደረጃቸውን የጠበቁ የፍተሻ ቤተ ሙከራዎችን በመገንባት የጥራት መሰረተ ልማት ተቋማትን ለማጠናከርና በጥራት ላይ ስር ነቀል ለውጥ ለማምጣት ወደ ተጨባጭ ተግባር ተገብቷል። እየተገነባ ያለው አቅም ከኢትዮጵያ አልፎም ለጎረቤት ሀገራት አገልግሎት እንዲሰጥም ታስቦ እየተሰራ ይገኛል። ክቡር ምክትል ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ የአሁኑ የኢትዮጵያ ደረጃዎች ኤጀንሲ በተለያዩ ጊዜያት የተለያዩ ስያሜዎችን በመያዝ ጥራትና ደረጃን ለማስጠበቅ ሀገራዊ ኃላፊነቱን ሲወጣ ቆይቷል። መንግስትም ልዩ ትኩረት በመስጠት የተለያዩ ማሻሻያዎችና ለውጦችን ሲያከናውን ቆይቷል። ተቋሙ የኢትዮጵያ ደረጃዎች ዝግጅት፣ የምርት ጥራት ሰርቲፊኬሽን፣ የላቦራቶሪ ፍተሻ፣ የመለኪያ መሳሪያዎች ካሊብሬሽንና ትክክለኛነት ማረጋገጥ፣ ደረጃ ነክ መረጃዎችና ስልጠና የመስጠት፣ በተስማሚነት ምዘና፣ በደረጃና ቴክኖሎጂ፣ በሜትሮሎጂና በብሔራዊ ቅና አክሬዲቴሽን ሰጪ ስራዎች በማከናወን ለሀገሪቱ ልማት የማይተካ ሚናውን አበርክቷል፣ እያበረከተም ይገኛል። ዓለም አቀፋዊ ሁኔታዎችን ታሳቢ በማድረግ የደረጃ ዝግጅት፣ የተስማሚነት ምዘና፣ የሜትሮሎጂ እንዲሁም አክሬዲቴሽን አካላት በአንድ ማዕከል መሆናቸው ለብልሹና ለሙስና አሰራር እንዲሁም የጥቅም ግጭቶች እንዳይጋለጡ የሌሎች ሀገሮችንም ተሞክሮ በመውሰድ ተግባራትን በማከፋፈል ወደ 4 የጥራት መሰረተ ልማት ተቋማት እንዲዋቀሩ ተደርጓል። ከነዚህ መካከልም አንዱ የኢትዮጵያ ደረጃዎች ኤጀንሲ ነው። ኤጀንሲው የደረጃ ዝግጅት ስርዓቱን ባለድርሻ አካላትን ማለትም ተቆጣጣሪ የመንግስት አካላት፣ የምርምር ተቋማት፣ ከምሁራን፣ ከአምራቾች፣ ከማህበራትና ከሌሎች የሚመለከታቸው ባለድርሻ አካላት በተውጣጡ ባለሙያዎች ዓለም አቀፍ መርሆችን እና ስምምነቶችን ታሳቢ ባደረገ መንገድ የሚፈጽም ነው። ኤጀንሲው በአሁኑ ሰዓት ሀገራዊ ሪፎርሙን ታሳቢ በማድረግ የተለያዩ የለውጥ ስራዎችን እያከናወነ ይገኛል። ለአብነትም ኢትዮጵያ ለዓለም የንግድ ድርጅት አባልነት በምታደርገው ጥረት የኢንኳየሪ ፖይንት በማቋቋም በተግባር ምዕራፍ ላይ ይገኛል። በተጨማሪም የአፍሪካ ነፃ የንግድ ቀጠና ወይም አፍሪካ ኮንቲኔንታል ፍሪ ትሬድ አግሪመንት ጋር ተያይዞ የደረጃ ማጣጣም ወይም ስታንዳርድ ሃርሞናይዜሽን የበኩልን ሚና እየተጫወተ የሚገኝ ነው።
እንዲሁም በደረጃዎች ዝግጅት፣ በጥራት ማረጋገጥ፣ በአመራር ስርዓት፣ በብቃት ማረጋገጫ ሰርቲፊኬት፣ በላቦራቶሪ ፍተሻና በመሳሰሉት መስኮች እያደገ የመጣውን የኢንዱስትሪዎችን የስልጠናና የቴክኒክ ድጋፍ እና የሀገሪቱን የማህበራዊና ኢኮኖሚያዊ ፍላጎት ለማሟላት የፈጠራ ቴክኖሎጂን ሽግግርን ተቆጣጣሪ አካላትንና የማህበረሰቡን ግንዛቤ ለማሳደግ የሚያግዝ ዘመናዊ የስልጠና ማዕከል በማስገንባት ወደ ስራ በመግባት ላይ የሚገኝ ሲሆን ለዚህም መንግስት በጀት በመመደብና ሌሎች አስፈላጊ ድጋፎችን በማድረግ ላይ ይገኛል። በተለይም የጥራት መሰረተ ልማት ተቋማትን የማሳደግ መንግስት ትኩረት ሰጥቶ እየሰራ ያለበት ዋነኛው ምክንያት ሀገራችን የምታስገባቸው ምርቶች ጥራታቸውን የጠበቁ እንዲሆኑ ወደ ውጭ የሚላኩ ምርቶችም ሀገራት በሚፈልጉት ደረጃ መሆን መቻል ስላለበትና ዓለም አቀፋዊ ተወዳዳሪነታችንም ለማሳደግ ታሳቢ ተደርጎ መሰራት ስላለበት ነው። ይህም በቀጣይ 10 ዓመታት የውጭ ንግድን በማሳደግ በጥራትና ደረጃ ተወዳዳሪ እንድትሆን ላስቀመጥነው ትልቅ ራዕይ መሰረት የሚጥልና እምርታ የሚያመጣ ነው። የውጭ ንግድን ማሳደግና ተወዳዳሪነትን ማሻሻል የሚቻለው ቀጣይነትና ጥራት ያለው የኢኮኖሚ እድገት እንዲኖር አዳዲስ ሀሳቦችንና ግኝቶችን በማፍለቅ ብቻ ሳይሆን ምርቶችና አገልግሎቶች ደረጃቸውን የጠበቁ እንዲሆኑ ማድረግ ሲቻል ነው። ቅድም በፕሬዘንቴሽኑ እንደተረዳችሁት ግብርናውም ውስጥ፣ ትምህርትም ውስጥ፣ ሆቴልም ውስጥ፣ ማኑፋክቸሪንግ ኢንዱስትሪ እና በአጠቃላይ አኗኗራችን ውስጥ ደረጃ አለ። አሁን ለደረስንበት የእድገት ደረጃ ውስንነት የአስተሳሰብ ከፍታ ደረጃ ትልቅ አስተዋጽኦ ያለው ነው። ስታንዳርዳችን በጠበቅን ጊዜ ከፍ ያለ እድገት ማስመዝገብ እንችላለን። ስታንዳርድን ባልጠበቅን ጊዜ አኗኗራችንም እንደዚህ ኢኮኖሚያችንም ዝቅተኛ ይሆናል ማለት ነው። መንግስት በጀት ከመመደብ አንስቶ አደረጃጀቶችን እስከ ማስተካከል ድጋፎችን አድርጓል። የሚፈለገውን ውጤት ለማስገኘት ግን አምራቾች፣ አገልግሎት ሰጪዎች እንዲሁም የመንግስት አስፈጻሚ አካላት ደረጃ ለአንድ ተቋም የምንተወው ሳይሆን የሁላችንም ተሳትፎ አስፈላጊ መሆኑን አምነን ሁለንተና የሆነ ብልጽግናን ማረጋገጥ እንድንችል ተሳትፏችሁን ስታረጋግጡና አብረን እጅ ለእጅ ተያይዘን መስራት ስንችል ነው። ስለሆነም ይሄንን ጥሪ መሰረት በማድረግ ሁሉም ባለድርሻ አካላት ይሄን መሰረተ ልማት በብቃት ለመጠቀም የበኩላችሁን አስተዋጽኦ እንድታበረክቱ በሚኒስቴር መስሪያ ቤቱና በራሴ ስም አደራ ለማለት እወዳለሁ። በመጨረሻም ለአካዳሚው ግንባታ መጠናቀቅ አስተዋጽኦ ያበረከታችሁ በተለይም የልማት ፋይናንስ በማቅረብ ገንዘብ ሚኒስቴር፣ የዓለም ባንክ ግንባታው በጥራትና በፍጥነት እንዲገነባ በማድረግ ሲሲሲሲ እና አማካሪ ድርጅቱን እንዲሁም ስራውን በመከታተልና በመደገፍ የኤጀንሲውን አመራሮችና ሰራተኞች እንዲሁም የንግድ እና ኢንዱስትሪ ሚኒስቴር አመራሮችና ሰራተኞችን በዚህ አጋጣሚ ለማመስገን እወዳለሁ። ስልጡን ሀገርና ማህበረሰብ በደረጃዎች ይገነባል። አመሰግናለሁ። ክቡር አቶ መላኩ እዚሁ ይቆዩልናል። የዕለቱን የክብር እንግዳ ለሽልማትና ለንግግር ወደዚህ እንዲጋብዙልን በታላቅ አክብሮት ጠይቃለሁ። ክቡር ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የዕለቱን ፕሮግራም በተመለከተ የስራ መመሪያ እንዲሰጡና እውቅና ለሚሰጣቸው አካላትም ከሰዎች እውቅናውን እንዲያገኙ ወደ መድረክ እንዲመጡ በአክብሮት እጋብዛለሁ። ክቡር አቶ መላኩ አለበል የኢፌዴሪ ንግድና ኢንዱስትሪ ሚኒስቴርና የኢትዮጵያ ደረጃዎች ኤጀንሲ የስራ አመራር ቦርድ ሰብሳቢ፣ በጣም እናመሰግናለን። በዚሁ እንደ ቅድሙ መጀመሪያ ሽልማቱን እንሰጣለን። አቶ እንዳለው ወደዚህ እንዲመጡልን በታላቅ አክብሮት እንጠይቃለን። በዚህ ምድብ ከፍተኛ አስተዋጽኦ በማድረግ ለሽልማት የተመረጡ ድርጅቶች ናቸው። በዚሁ ድርጅቶችና እንዲሁም የድርጅቶች ተወካዮች ኃላፊዎች ናቸው። ክቡር አቶ እሸቴ አስፋው የኢፌዴሪ ንግድና ኢንዱስትሪ ሚኒስቴር ሚኒስትር ዴኤታ ናቸው። ሞቅ ያለ ጭብጨባ ባካችሁ። ክቡር ዶክተር ኢንጂነር ጌታሁን መኩሪያ የኢፌዴሪ የትምህርት ሚኒስቴር ሚኒስትር፣ በጣም እናመሰግናለን። ክቡር ፕሮፌሰር አፈወርቅ ካሱ
የኢፌድሪ ሳይንስና ከፍተኛ ትምህርት ሚኒስቴር ሚኒስትር ዴኤታ ክቡር ፕሮፌሰር አፈወርቅ ካሱ፣ የተከበሩ አቶ ከተማ ቶሎሳ፣ የተከበሩ አቶ ታሪኩ ጫኔ በዚህ ግንባታ ሂደት ላበረከቱት ያልተቆጠበ ጥረትና ከፍተኛ አስተዋጽኦ የሚሰጥ ሽልማት ከኢትዮጵያ ደረጃዎች ኤጀንሲ አቶ አቦሃይ ምህረቴ፣ የተከበሩ አቶ አቦሃይ ምህረቴ China Communications Construction Company, CCCC, the contracting company for this mega project. CCCC. Sigor Consults, the consulting firm. የግንባታው አማካሪ ድርጅት ሲጎር ኮንሰልት የኢፌድሪ ገንዘብ ሚኒስቴር በክቡር ተወካይ ካሉ የኢፌድሪ ንግድና ኢንዱስትሪ ሚኒስቴር ክቡር አቶ መላኩ አሉ። ሌላ ሰው መውሰድ ይችላል። ተወካይ እናመሰግናለን። የኢፌድሪ ንግድና ኢንዱስትሪ ሚኒስቴር የተከበሩ አቶ ማሙሽ ክፍሌ ከሲጎር ኮንሳልት ይመስለኛል ቅድም ንግግር ያደረጉ ናቸው። Honorable Mr. Yang Wei-xiong, wow, you're a good runner, Mr. Wang Wei-xiong, coming, thank you. Honorable Mr. Wei Chiang-yu, Country Manager of CCCC, who made a speech earlier. Thank you very much, sir. እና ክቡር አቶ መላኩ አለበል የኢፌድሪ ንግድና ኢንዱስትሪ ሚኒስቴር ሚኒስትር ናቸው። እሳቸውም ከክብር እንግዳው ሽልማታቸው እንዲቀበሉ እንጠይቃለን። ሽልማቱ ፍሬምድ ሰርቲፊኬት እና እንዲሁም ክሪስታል ዋንጫ ነው። እንኳን ደስ ያላችሁ። ለሁሉም እስቲ አንዴ ሞቅ ያለ ጭብጨባ። እናመሰግናለን። በዚሁ የዕለቱ የክብር እንግዳ ክቡር አቶ ደመቀ መኮንን የኢፌድሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ንግግር አድርገው የስራ መመሪያ እንዲሰጡ በታላቅ አክብሮት እንጋብዛለን። እንደምን ዋላችሁ። የተከበራችሁ የሕዝብ ተወካዮች ምክር ቤት አባላት፣ የተከበራችሁ ሚኒስትሮች፣ ክቡራን የዚህ ታሪካዊ የምረቃ ፕሮግራም ታዳሚዎች፣ የዓለም አቀፍ ድርጅት ተወካዮች፣ ክቡራትና ክቡራን፣ በመጀመሪያ ደረጃ የዚህ ድርጅት በታሪክ ቅብብሎሽ 50 ዓመት ጉዞና ይሄ ዛሬው አዲስ ምዕራፍ የምረቃ ፕሮግራም በተገጣጠሙበት እንኳን ለዚህ ስኬትና ለዚህ ውጤት በቅተን ለመታደም አበቃን። እንኳን ደስ አለን ለማለት እወዳለሁ። ይህን ታሪካዊና የትውልድ ተሻጋሪ ስራ እዚህ ደረጃ ለማድረስ አመራር የሰጣችሁ፣ የፋይናንስ አቅርቦት ያደረጋችሁ፣ በግንባታም ሆነ በማማከር በሁሉም ድርሻችሁን የተወጣችሁ ሁሉ መንግስታችን በእጅጉ ያመሰግናችኋል፣ ይኮራባችኋል። የምረቃ ፕሮግራም ለኔ አንድ ለየት ያለ ትርጉም ያለው በአገር ደረጃ
የጥራት መሰረተ ልማትን ስርዓት ለመዘርጋት ሰፋ ያሉ ጥናቶች የተለያዩ ባለሙያዎች ተሳትፎ ያረፈበት እንደ ሀገር ብዙ ስራ እየተሰራ የመጣበት ሂደት ነው። በዛ ሂደት ውስጥ በአንድ ወቅት ይህንን በበላይነት የመምራትና የማስተባበር እድል ስለነበረኝ አንደኛው ዘርፍ በዚህ ደረጃ ለዚህ ውጤት በቅቶ ሳየው ልጅን አሳድጎ ለደረጃ የማብቃት ያህል ነውና በእጅጉ ደስ ብሎኛል። እንኳን ደስ አላችሁ ለማለት ነው። ከአመታት በፊትም ይህም በጎን የምናየውን ህንጻም ወደ ስራ እንዲገባ የምረቃው ታዳሚም ስለነበርኩ እድለኛ ነኝ ማለት ነው እና እንኳን ደስ አለን። የዚህ የጥራት መሰረተ ልማት አጠቃላይ ፍልስፍና በዚህ ማዕቀፍ ውስጥ ደግሞ በጥሩ መሪ ሀሳብ ስልጡን ሀገርና ማህበረሰብ በስታንዳርዶች ይገነባል የሚለው አባባል በጣም ጥልቅና መሪ ሀሳብ ነው፣ እውነትም ነው። የሀገሮች ጥንካሬና ተደማጭነት፣ ተፈላጊነት፣ ብራንድ በሁሉም መልክ በእጅጉ ከስታንዳርድ ጋር የተያያዘ ነው። በዚህ እሳቤ ብዙ አመታት የተቆጠሩ ቢሆንም አለመታደል ሆኖ በልዩ ልዩ ምክንያት የሚፈልገውን ደረጃ ላይ ሆነን ሳንገኝ ቆይተናል። ከዚህ በላይ ይህን ጉዞ መፍቀድ በእጅጉ ድህነትና ኋላ ቀርነትን ቦታ የመስጠት ተቀብሎ የመኖር ያህል ይሆናል። በዚህ ዘመን ስታንዳርድ ማለት አገር በዓለም አደባባይ እጅግ የተቀራረበች ዓለም በምትተውንበት ኢትዮጵያን በትክክለኛ ቦታ ተደማጭነትና ተጽዕኖ ፈጣሪነት፣ ተፈላጊነት ማስቀመጥ ማለት ነው። ስታንዳርድ ማለት ከግለሰብ እስከ ቤተሰብ እስከ ማህበረሰብ በሀገር ደረጃ የሚገለጹ ለኑሮ ተፈላጊ የሆኑ ሁሉንም በታወቀ መተማመን በተፈጠረበት ስርዓት ውስጥ መምራት ሆኖ መገኘት ማለት ነው። ስታንዳርድ ከምንመገበው ምግብ፣ ከምንጠቀመው መሰረተ ልማት፣ ልዩ አገልግሎት፣ ስታንዳርድ በቤታችን ውስጥ ከምንከውነው ለኑሯችን የሚያስፈልጉን ነገሮች ሁሉ በታወቀ ስርዓት ውስጥ መጠቀምና መምራት ማለት ነው። ስታንዳርድ ከዚህም አልፎ ለህይወታችን የምንተነፍሰውን አየርንም እንኳ በስታንዳርድ ለጤናችን ለዓለም ደህንነት እንዲውል የማድረጉ ከክላይመት ጋር የተያዘው ሳይንስም አያይዘን ስንመለከተው በስታንዳርድ ማዕቀፍ ውስጥ የሚወድቅ ነው። ስታንዳርድ ሁሉም ነው፣ ህይወትም ነው፣ ማህበራዊ መስተጋብር ነው፣ አጠቃላይ ሁሉም ጉዳይ ነው። ለዚህ የሚመጥን ዝግጅት፣ ለዚህ የሚመጥን ሆኖ መገኘትና ተወዳዳሪ መሆን በእጅጉ አስፈላጊነትና ተገቢነት ያለው ነው። አገራችን ተደማጭ፣ ተጽዕኖ ፈጣሪ፣ የኩራት ምንጭ፣ የክብራችን መጠጊያ እንድትሆን ከተፈለገ አንዱ ስታንዳርድን ማጥበቅ ነው። በኢኮኖሚ ተወዳዳሪ መሆን ነው። በሁሉም መስክ ከዝቅተኛው የሥራ ዘርፍ እስከ ከፍተኛው ብዙ ሳይንስና ጥበብ እስከሚጠይቀው ድረስ በስታንዳርድ መምራት ነው። እንደ ጀርመን፣ ካናዳ፣ ዩኬ ያሉ ሀገሮች እዚህም ባጭሩ ገለጻም እንደቀረበልን ይህን ጥናት ሲጠና ልምድ ለመለዋወጥም አልፎ አልፎም ጎብኝተንም እንደተመለከት ነው አሁን ለደረሱበት ሀያልነትና ተጽዕኖ ፈጣሪነት አንደኛው ምንጭ ስታንዳርድ ነው። ለዚህ እውን መሆን መንግስት ቁርጠኛ ሆኖ እዚህ ደረጃ ላይ ያደረሰበት ይህም በተሟላ ማዕቀፍ ወደ ተግባር
የምንለውጥበት ለመጪው ትውልድ የተሻለ ሀገር የተሻለ ተወዳዳሪነትና ተደማጭነት ያለን ሆኖ ለመገኘት ስታንዳርድ እጅግ ወሳኝ ነው። ይሄ የደረጃዎች አካዳሚ ለዚህ መሪ ሆነው አገርን በዓለም አቀፍ ደረጃም የኛን ቦታ በትክክለኛው ሰልፍ ለማስቀመጥ ትልቅ የአቅም ግንባታ ማዕከል ነው። ለዚህ የማይውል አመራር፣ ለዚህ የማይውል ሀብት፣ ለዚህ የማይውል እይታ ከቶንም ሊኖረን አይገባም። በዚህ በያዝነው ወቅት በተለይም በአሁኑ ሰዓት አገራችን በተለያየ ውጥረትና ጫና ውስጥ ትገኛለች። አንዳንዱ አሰላለፍና አካሄድ ይችን ሀገር በልዩ ልዩ መስክ እንደ በረዶ ማት የማውረድ ያህል ጫናዎች ይታያሉ። ለምን ብሎ መጠየቅ ያስፈልጋል። በውስጣችን በልዩ ልዩ ምክንያት እርስ በርሳችን ስንጠላለፍ የድሆች ህይወት ሲቀጠፍ ባለመረጋጋትና በልዩ ጫናዎች ውስጥ እንታያለን። ሌሎች እነሱ የሚፈልጓትን ኢትዮጵያ ማየትና መገንባት ይፈልጋሉ። እኛ የምንፈልገው ግን እኛ የምንፈልጋትን የኩራታችን የትብታችን የመጨረሻ ሌላ አማራጭ የሌለችንን አገር እኛ በምንፈልገው አግባብ መገንባት ሆኖ መገኘት ነው። ለዚህ ትልቁ አቅምና ትልቁ አሻጋሪ ህዝባችን ነው። ህዝባችን ከልዩ ልዩ ከፋፋይ አታዮችና ውሎች በመውጣት ከመቼውም ጊዜ በላይ አንድነቱን አጠንክሮ ይህን ጊዜ መሻገር ይጠይቀናል። ብልህ መሆን፣ ሁሉንም በጥበብ በአብሮነት መሻገር ይገባናል። ይህን ሳናውቅበት እርስ በርሳችን እየተጠላለፍን በር ከከፈትን እጅግ ብዙ ጨካኞችና ተጽዕኖ ፈጣሪዎች እጃቸውን አስረዝመዋል። ለዚህ መመከቻ አቅማችን እኛ ኢትዮጵያውያን በሚኖረን ህብረት የእውነት መንገድና ተሻጋሪነት ላይ የተመሰረተ ይሆናል። በዚህ ደረጃ አገራችንን በብዙ መልኩ መለስ ብለን ስንመረምርና ስንመለከት አገራችን እጅግ የምታኮራና የምትገርም ሀገር ነች። ብዙ እየጎዳናት፣ ብዙ እያቆሰልናት፣ ብዙ ጫናዎች እየተሰፈሩባት ከውስጥም ከውጭም እድገቱ ይቀጥላል፣ ኢኮኖሚው ይቀጥላል። አዳዲስ ግዙፍና አመርቂ የመሰረተ ልማት ፕሮጀክቶች ይመረቃሉ። ይኸው ትላንት የከሞጆ ባቱ ዝዋይ የተመረቀው ኤክስፕረስ መንገድ እጅግ በጣም የሚያኮራና ትልቅ ሀብት የዋለበት የኢኮኖሚ የጀርባ አጥንት ነው። ይሄ ዛሬ የትውልድ ተሻጋሪ ሆኖ የተመረቀው ምናልባት ብዙ ነገር ላይላዊን ሲታይ ላይመስል ይችላል። እጅግ በጣም ጥልቅ የሆነ የአሻጋሪነት አቅም የተመሰረተበት ነው። በየቦታው ያሉት ለውጦች፣ በየቦታው ያሉት ስኬቶች በእጅጉ የሚያኮሩ ናቸው። ታዲያ እኛ ልጆቿ፣ እኛ መሪዎች፣ የግሉ ዘርፍ ተዋናዮች፣ ምሁራን፣ ሁሉም እነዚህን የውስጥ ችግሮቻችንን ፈተን የበለጠ ብንሰለፍለትና የበለጠ ድርሻችንን ብንወጣ ይቺ ሀገር ወዴት ታመራለች? ይሄን ሁሉ ሾክ እየተሸከመች በለውጥ ውስጥ ያለችን ሀገር የበለጠ መጠበቅ፣ የበለጠ በአንድነት መቆም፣ የበለጠ በአንድነት ማሻገር እጅግ በጣም ተገቢነትና ወቅታዊ አጀንዳችንና ኃላፊነታችን ይሆናል። ከዚያ አኳያ ፊታችን ላይ ያሉ ትልልቅ አገራዊ አጀንዳዎች አሉ። አንደኛው አሁን የተያዘውን 6ኛውን ሀገራዊ ምርጫ ፕሮግራም በሰላማዊ ሁኔታ ዳኞቹ ፈራጁ ህዝባችን መሆኑን አውቀን ሰላማዊ ምርጫ እንዲካሄድ ኃላፊነታችንና
ድርሻችን መወጣት ይሆናል። ነፃነታችንን ተጠቅመን በነፃነት የሚሆንን የምንመርጥበት ጊዜ ሊሆን ይገባል። በሁለተኛ ደረጃ ብርቅየውና ሁላችንም በልባችን በአእምሯችን ረጅም ጊዜ ለ10 ዓመት የዘለቀውና በጉጉት የምንጠብቀው የህዳሴ ግድባችን በቅዱና በተያዘለት መርሃ ግብር መሰረት የማይገሰሰውን መብታችንን እውን የምናረግበት በዚህ አግባብ የተያዘው እቅዳችን ዳር እንዲደርስ የምንረባረብበት ወቅት ይሆናል። በሌላ መልክ በተለያየ አግባብ ወደ ልዩ ልዩ ችግሮችና ጫናዎች እንድንገባ የሚቆሰቁሱንና የሚገፋፉን ኃይሎችን እስከተቻለ ድረስ በሰላም በመደማመጥ በሰላማዊ መፍትሄ ለመፍታት በጽናት ቆመን የምንሻገርበት ጊዜ ይሆናል። ከሁሉም በላይ በውስጣችን ያሉ ችግሮችን ተደማምጠን የምንፈታበት የአንድነታችንን ክንድ የምናጎለብትበት በልዩ ልዩ መልክ የተፈናቀሉ ጉዳት የደረሱባቸው ወገኖቻችንን የምናቋቁምበት ወደ አዲስ ምዕራፍ የምንሻገርበት ወቅት ላይ እንገኛለን። ከዚህ አኳያ መተባበር፣ መደማመጥ፣ በትልቁ ማሰብ ከሁሉም በላይ የሚያምርብን ስናብር ነውና አብረን የምንሻገርበት ወቅት ላይ እንገኛለን። እነዚህ ዛሬ የመረቅነው መሰረተ ልማት የወጠናቸው እቅዶች የዘረጋነው የለውጥ መንገድ ይሄን ሁሉ ለማሻገር የተሰለፉ ናቸውና እኛም የመሪነት ሚናችንን የግል ተዋናይ ሚናችንን የምሁርነት አቅማችንን ሁላችንም በየመስኩ ድርሻችን የምንወጣበት ጊዜ ነውና ለዚህ መተባበር፣ ለዚህ የዜግነት ድርሻ መውጣት፣ ለዚህ ሀገራዊ ሰልፍ የማሻገር ሚና ሁላችንም ልንሰለፍ ይገባል ለማለት እወዳለሁ። በድጋሚ ለዚህ የምረቃ ስርዓት ዝግጅት ያደረጋችሁ ስራውን በዚህ አመርቂ ሁኔታ አሳምራችሁ ለውጤት ያበቃችሁትን ሁሉ በመጨረሻም ቀጭን ፈታይቷ እህቴ እዚህ ዋናውን ቱባው ባህላችንን እያሳየችን ላለችውም ምስጋና ልገልጽላት እወዳለሁ። ይሄንንም በደረጃ በጥራት ይዘን የምንዘልቅ ይሆናል። መልካም ጊዜ ይሁንላችሁ። እጅግ በጣም አመሰግናለሁ። የዕለቱ የክብር እንግዳ ክቡር አቶ ደመቀ መኮንን የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ለሰጡን መመሪያና የመጨረሻ የመዝጊያ ንግግር እጅግ በጣም እናመሰግናለን። አሁን በመርሃ ግብራችን መሰረት የዚህ የመድረክ ዝግጅት ተጠናቋል። ወደ ምሳ ፕሮግራም ነው የምንሄደው። የምሳ ስነ ስርዓቱን በሚከተለው ፕሮቶኮል መሰረት እናስከሄዳለን። ሆኖም ቀድመን ግን ለዚህ ዝግጅት የተዘጋጀ ትልቅ ኬክ ስላለ የክብር እንግዳችን የኬክ ቆረሳ ስነ ስርዓቱን እንዲፈጽሙልን በታላቅ አክብሮት እንጋብዛለን። ኬክ ቆረሳውን የክብር እንግዳችንና እንዲሁም አብረዋቸው ያሉት ከፍተኛ የመንግስት የስራ አመራር አብረው ሆነው እንዲቆርሱልን ከወዲሁ እንጋብዛለን። እጅግ በጣም እናመሰግናለን። መረቁን ማድረግ occasion of the grand opening of the Ethiopian Standards Agency Academy, proudly inaugurated by the guest of honor, His Excellency Ato Dembeka Mekonnen, Deputy Prime Minister of the Federal Democratic Republic of Ethiopia and Foreign Affairs Minister. We'll now go for a lunch session following the protocol.
ኤግዚቢሽኑን ያልተካፈላችሁ የህንፃውንም ጉብኝት ያልተካፈላችሁ ምሳ በኋላ ይህንን ማድረግ እንችላለን። ኤግዚቢሽኑም ሙሉ ቀን ክፍት ሆኖ የሚቆይ ነው የሚሆነው። የህንፃውም ጉብኝት የምናስተካክል ነው የሚሆነው። ሁላችሁንም በድጋሚ እናመሰግናለን። እንኳን እዚህ ተገናኘን። እንኳን ደህና መጣችሁ። የኢትዮጵያ የደረጃዎች ኤጀንሲ 50ኛ ዓመትና ልዩ የህንፃ ምርቃት ፕሮግራምን በዚህ መልኩ አጠናቀናል። ኤግዚቢሽኑ ለ3 ቀናት የሚቆይ ክቡራን ተመልካቾቻችን ስትከታተሉት የነበረው ስልጡን ሀገርና ማህበረሰብ በስታንዳርዶች ይገነባል በሚል መሪ ቃል የኢትዮጵያ ደረጃዎች ኤጀንሲ የተመሰረተበትን 50ኛ ዓመት የወርቅ ኢዩቤልዩ ክብረ በዓል ዝግጅትንና እንዲሁም ኤጀንሲው ያስገነባውን አዲስ የስልጠና ማዕከል ህንፃ የሚያስመርቅበትን ስነ ስርዓት በቀጥታ ስርጭት ወደ እናንተ ስናደርስ ነበር። እንግዲህ ይህ የስልጠና ማዕከል የተገነባው ህንፃ በአጠቃላይ በኢትዮጵያ ያሉ አምራችና አገልግሎት ሰጪ ተቋማት አቅማቸውን አሳድጎ የተለያዩ ስልጠናዎችን በመስጠት ዓለም አቀፍ ተፎካካሪነት እንዲኖራቸው በማድረግ ረገድም ከፍተኛ አስተዋጽኦ እንደሚኖረው ተነግሮለታል። እንደ አጠቃላይ የ50ኛ ዓመት የወርቅ ኢዩቤልዩ ክብረ በዓሉና የህንፃ ምረቃ ስነ ስርዓቱ በዚህ የሚጠናቀቅ ሲሆን ለ5 ቀናት የሚቆየው ግን የተለያዩ አገልግሎት ሰጪና አምራች ኢንዱስትሪዎች ምርቶቻቸውን ይዘው በዚህ በኢትዮጵያ ደረጃዎች ኤጀንሲ እያደረጉት ያለው የንግድ አውደ ርዕይ ግን ለ5 ተከታታይ ቀናት ይቀጥላል። ሸማቹን ከገዢው ከአምራቹ ጋር በቀጥታ የሚያገናኝ ይሆናል። እንደ አጠቃላይ ወደ እናንተ ስናደርስ የነበረው ዝግጅቱ ይህንን ይመስል ነበር። ስለተከታተላችሁን አብራችሁን ስለቆያችሁ እናመሰግናለን። መልካም ቀን።